የወላይታ ብሔራዊ ንቅናቄ የሥራ አስፈጻሚ ኮሚቴ ያካሄደውን አስቸኳይ ስብሰባ ሲያጠናቅቅ ባወጣው ያቋም መግለጫ የወላይታ ሕዝብ የራሱን ክልል ለመመስረት ያነሳው ጥያቄ ሕገ መንግሥታዊ፣ ታሪካዊና ሕዝባዊ መሠረት ያለው ነው ሲል አስታውቋል። ይሁን እንጂ ጥያቄው ሕጉ በሚፈቅደው መሠረት በአካባቢው ምክር ቤቶች ጸድቆ ባለፈው የታህሳስ ወር ለደቡብ ክልል ምክር ቤት ቢላክም እስካሁን ምላሽ አልተገኘም ሲሉ የንቅናቄው ሊቀመንበር ዶክተር አበባየሁ ቶራ ለዶቼ ቬለ ዲደብሊው ገልጿል። የኢፌዴሪ ህገ መንግስት አንቀጽ 47 መሰረት የራስን ክልል የመመስረት ህገ መንግስታዊ ጥያቄን ከቀበሌ እስከ ዞን ባሉ የህዝብ ተወካዮች ውይይት ተደርጎ በሙሉ ድምፅ በአካባቢ ምክር ቤቶች ጸድቆ ለክልል ለደቡብ ክልል ምክር ቤት ታህሳስ ውስጥ መላኩ ይታወቃል። እና ይሄ የተላከው የህዝቡ ውሳኔ በደቡብ ክልል ምክር ቤት ታፍኖ ነው የቀረው። ለምርጫ ቦርድም አልተላለፈም። ይሄ በፍጹም ህገ መንግስታዊና ኢፍትሃዊ ውሳኔ ወይም ክስተት ነው ብለን ነው የፈረጅ ነው። እና ይሄ መታረም አለበት፣ በአስቸኳይ ለምርጫ ቦርድ ሪፈረንደም እንዲዘጋጅ መላክ አለበት የሚል ነው። ንቅናቄው በዚሁ መግለጫው በአሁኑ ወቅት ክልሉን በገዢ ፓርቲነት በሚያስተዳድረው የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን እየተደረገ ለሚገኘው የክልል መዋቅር ጥናትም ሆነ ውጤት ንቅናቄው እውቅና አይሰጥም ሲል አመልክቷል። ይህ ማለት ምን ማለት ነው በሚል ከዶቼ ቬለ ለቀረበላቸው ጥያቄ ሊቀመንበሩ ሲመልሱ ባጭሩ በክልል የመደራጀት ጥያቄያችን ጥናት አያስፈልገውም ማለት ነው ብለዋል። ይመለከተኛል ወይም የኔ ጥያቄ ነው ብሎ መወሰን የሚችለው በሪፈረንደም ብቻ ነው እንጂ ይሄ ለህዝቡ ይበጃል ተብሎ ተወስኖ የሚመጣ ማንኛውም ውሳኔ ተቀባይነት የለውም እና ጥናት አያስፈልገውም። ምክንያቱም በግልጽ ህገ መንግስቱ እንዲህ አይነት ጥያቄዎች ከህዝብ በተነሱ ጊዜ ምላሽ የሚሰጥበት መንገድ በህገ መንግስቱ በግልጽ ተቀምጧል እና ምንም አይነት ሳይንሳዊ ጥናትም ምሁራዊ ትንተና የሚጠይቅ አይደለም ጥያቄው። አቋማችን ምንድን ነው? የህዝቡ ጥያቄ በህገ መንግስቱ ብቻ ሊፈታ የሚችል በመሆኑ ከህዝብ ነው ይሁንታ መጠየቅ ያለበት እንጂ በፖለቲካ አቅጣጫ የድርጅትን ህልውና ለማስጠበቅ በሚል ብቻ የህዝቡን ህልውና አደጋ ላይ የሚጥል ሊሆን ስለሚችል ይህንን አጥብቀን የምናወግዝ መሆኑን ለማስገንዘብ ነው። የፌዴራሉ መንግስት በክልል ለመደራጀት ጥያቄ ያቀረቡ ዞኖች በትዕግስት ይጠብቁ በሚል ባቀረበው ጥሪ ዙሪያ የንቅናቄያቸው አቋም ምንድን ነው በሚል ለቀረበላቸው ጥያቄም የንቅናቄው ሊቀመንበር ዶክተር አበባየሁ የፌዴራሉ መንግስት ዋና ስራ ህገ መንግስቱን ማክበርና ማስከበር ብቻ ነው ሲሉ መልሰዋል። የፌዴራል መንግስት ትልቁ ኃላፊነት ህገ መንግስቱን ማክበርና ማስከበር ነው። ራሱ መንግስት ደግሞ ያላከበረው ህገ መንግስት ሌላው ሊያከብረው አይችልም። ስለዚህ ትልቁ ስራ የፌዴራል መንግስት ህገ መንግስታዊ ስርዓቱን ተከትሎ ጥያቄውን መመለስ ብቻ ነው ለሁሉም ለሀገሪቷ ህልውናም ለህዝቦች ህልውናም ዋስትና ሊሰጥ የሚችለው። ዶቼ ቬለ ዲደብሊው በንቅናቄው መግለጫ ዙሪያ ክልሉን በገዢ ፓርቲነት እያስተዳደረ የሚገኘውን የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን አመራሮችን አስተያየት ለማካተት ያደረገው ሙከራም የእጅ ስልካቸው ጥሪ ባለመመለሱ ምክንያት ሊሳካ አልቻለም። በደቡብ ክልል 10 የዞን መስተዳድሮች ራሳቸውን በከፊል ራስ ገዝ ወይም ክልል ለማደራጀት ጥያቄ አቀርበው ምላሽ እየጠበቁ እንደሚገኙ ይታወቃል። በተለይም ከዞኖቹ የቀረበው ጥያቄ ከሳምንት በፊት በአገሪቱ የመወሰኛ ምክር ቤት ቀርቦ ጠቅላይ ሚኒስትሩ ምላሽ ከሰጡበት ወዲህ ጉዳዩ ዳግም አነጋጋሪ እየሆነ ይገኛል። ከወላይታ በተጨማሪ በሲዳማ ዞን የሚንቀሳቀሱ 3 የፖለቲካ ፓርቲዎች የሲዳማ ህዝብ በክልል ለመደራጀት ያቀረበውን የህዝበ ውሳኔ ቀን በአስቸኳይ ይፋ እንዲደረግ ሲሉም ባለፈው ማክሰኞ ተመሳሳይ ጥያቄ ማቅረባቸው ይታወቃል። የክልሉ ገዢ ፓርቲ የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን የስራ አስፈጻሚ ኮሚቴ አባላት ካለፈው አርብ ጀምሮ በስብሰባ ላይ መሆናቸው ቢነገርም እስካሁን ግን በስብሰባው ውጤት ዙሪያ የተሰጠ ኦፊሴላዊ መግለጫ የለም። ለዲደብሊው ዘገባ ሸዋንግዛው ወጋየው ሐዋሳ።